የህግ ማስከበር ስራው ከመጀመሩ በፊት እንዲህ የሚል ጥሪ ደርሷቸው ነበር። ዘብ ከቆሙለት ህዝብ በተቃረነ ወገንህን በጎጥ ተከለለ ውጋ የሚል መልሳቸው ግን እንዴት ሆኖ የማውቃቸውን ወንድሞቼን ስመራቸው የቆየሁትን ጓደኞቼን ልወጋ እችላለሁ የሚል ሆነ። በዚህ የሀገርና የወገን አቋማቸውም ህይወታቸውን ሊያሳጣ የሚችል እርምጃ በጽንፈኛውና ታጣቂው የህወሓት ቡድን ከነ ጓደኞቻቸው እንዲያስተናግዱ ሆነዋል። ልክ እንደ እርሳቸው ሁሉ ጓዶቻቸውም ይህንን ተጋፍጠዋል። ትግራይ ተወላጅ ቢሆንም ብዙ ነገር ደርሰብኛል ግን ማለት ነው። ምክንያቱም ወደ ልዩ ኃይል ግባ ብሎ ብዙ ነገር ጫና ተደርጎብኛል። እኔ ጓደኞቼ መልሼ መውጋት የለብኝም፣ ሲመራቸው የነበርኩ ጦር እንደገና መልሼ መውጋት የለብኝም ብዬ እምቢ ብዬ መጥቻለሁ ማለት ነው። እና ድርጊቱ የነበር ማለት ነው አጠቃላይ የግዳጅ የነበረው ሁኔታ ብዙ ነገር ነው ግፍ ተፈጸመብን። ራቡም ሰባት ቀን ጾማችንም በእግር ስንጓዝ ነው የቆየ ነው። እዚህ ተቋም 14 ዓመት ኖር ያለውኝ 14 ዓመት ስኖር ከእናቴ ከኖርኩት አመት የማይተናነስ አመት ነው እዚህ ተቋም ውስጥ የኖርኩትና ስለዚህ ከጓደኞቼ ጋር ብሞትም ከነሱ ጋር መሰዋት ያለብኝ ለሀገርና ለሕዝብ ነው የምኖረው። ስለዚህ አቋሜም ካሉ ጓደኞቼ ጋር ሁኜ የሚሰጠኝን ግዳጅ መዋጣት እንጂ የክልል ሰራዊት አይደለም፣ የሀገር መከላከያ ሰራዊት ነኝ። የትግራይ ልዩ ኃይልን ተቀላቀሉ ሲባሉ መንግስት ነው የቀጠረኝ በማለታቸውም በታገቱባቸው ጊዜያት በአስነዋሪ የስም ስያሜ ዘለፋና ዛቻን ከህወሓት ታጣቂው ቡድን አስተናግደዋል። እነርሱ እንደሚሉት ከሆነም የታጣቂው ቡድንና የትግራይ ህዝብ ጉዳይ ለየቅል ነው፣ አይወክልም ቃላቸው ነው። የቡድኑ ጉዳይ የትግራይ ህዝብና አይወክልም። የማይወክልበት ምክንያት አለው፣ የራሱን ማለት ያ ቡድኑ የራሱን ዕላማ አለው። የትግራይ ህዝብም የራሱ ተጽዕኖ ተደርጎበት ነው እንጂ ነዛ ቡድን ተደግፎም አይደለም። ስለዚህ የትግራይ ህዝብ ብዙ አመት ነው የቆየንበት እዚህ ክልል ላይ ከኋላችን ሆኖ ሲወጋን ያው በችግር ነው። በቃ በጣም ችግር የነበረው ሁኔታው ትክክል አይደለም። ምናልባት ያደረጉት ድርጊቶች እኔም በፊትም አልደግፈውም አሁንም አልደግፈውም። ምናልባት ሰራዊት እዚህ የነበረ ሰራዊት ከሀያ አመት በላይ እዚህ ክልል አገልግሏል። መጀመሪያም የመጣም ለዚህ ክልል ድጋፍ ነው። ስለዚህ መጨረሻ ላይ ያደረጉት ድርጊት ትክክል ብዬ አልወስደውም። ከዚህ በኋላም ማምነው ነገር አይደለም። ብሔር ብሔረሰብን ባቀፈ ተቋም ውስጥ አንዱ ባንዱ ላይ ሊነሳ የሚችልበት እድል እንዴት ይኖራል ሲሉ የሚጠይቁት ሻለቃ ሀዱሽ ኃይለ ያጎስ የውሳኔያቸውን የትክክለኛነት ፍሬ ማየታቸውንም አጫውተውናል። የሀገር ሸክም የሀገር ኃላፊነት ስሜታቸውን ገዝቶትም ለዛሬ በቅተዋል። አንድ ወታደር ሀገር እንዲከላከል የገባ ብሔር ብሔረሰብ የተሰባሰብ ነው እዚህ የአንድ ክልል ሰራዊትም አይደለም። ስለዚህ እቺ ሀገር ህገ መንግስት የራሱን የቻለ የራሱን ያቋቁሙ ህግ አለው የራሱ የተቀረ በብሔር ብሔረሰቦች የተሰባሰብን ስለሆን ለአንድ ብሔር ወክለን አንድ ብሔር ማጥቃት ስለማይቻል እኔ ሲታገልም ሲቀጠርም መንግስትም ሲቀጥረኝ መንግስትም ኃላፊነት ሲያሸክመኝ ያስቤ ነው የገባበት ሲገባ መጀመሪያ ሲጀመር ማለት ወታደር ሀገር እንጂ ብሔር የለውም ሲሉ ያጫወቱን ሻለቃ ሀዱሽ መከላከያ ሰራዊት ለአንድ ሀገር በጋራ የቆመ ተቋም እንጂ ህዝብና ሀገርን ወደ ጎን ገፍቶ ለጥቅመኛ ቡድን የመሰለፍ ፍጹም ባህሪው አይደለምም ሊሆንም አይችልምም ብለውናል። ይህ ሰራዊት ለብዙ ዓመት ለሀያ ዓመትና ከዛ በለጠ የተቀመጠ ወሳደ ሰራዊት ሀገሬ ብሎ ነው ተቀምጦ ህዝቡን ሲንከባከበው ከህዝብ ጋር ጎን ሆኖ ብዙ ነገር ሲሰራ የነበረ ወታደር ነው። ይህ ወታደር መመታት ማለት ያው ሀገር መመታት ነው። ይሄ ደግሞ ትክክል አይደለም ነው እንደራሴ የሚያየው። ትክክል አይደለም። ሀገር ነው ሲያገለግል የነበረው፣ አንበጣ ሲያባረር፣ ህብረተሰብ ሲያግዝ፣ ሲሰራ የነበረው ወታደር ከኋላ ሆኖ መምታት ማለት በጣም ትልቅ ወንጀል ነው። ስለዚህ ይህን በጣም ነው የተሰማኝ የራሴ በግሌ ማለት በተደረገው የሀገር ክህደት ድርጊት በእርግጥ ተገቢ አይደለም ያሉት የሰራዊቱ አባላት ሀገር ከኛ የምትጠብቀውን ነገር ለማድረግ አሁንም ዝግጁ ነን ሲሉም ቃልና ተግባራቸውን እያሳዩ ይገኛል። በእርግጥ በዚህ ግጭት ላይ እኔ መሆን እንዳልነበረበት ያው ሁሌም በጣም የእርስ በእርስ ግጭት የሚያመጣውን ጉዳት ከአሁን በፊት በነበሩት ጊዜያት እንደ ትምህርትም ስናየው ስለነበረ በጣም ጎጂ መሆኑን እናውቃለሁ። ያ ሊሆን እንደማይገባውም በእርግጥ ሁሌ በቃ ሳስበው የነበረ ነገር ነውና ትክክል እንዳልሆነ ነው እኔ ማስበው።